በስማብ አብ ወወልድ ወመንፈስ ቅዱስ አዶ አምላክ አሜን ሎል እግዚአብሔርና አጋዥ ረዳት አድርገን ወር በገባ በ የሚነበብ የሚጸለይ የክቡር አባታችን የአቡነ ሀብተ ማርያምን ገድል በለተሮብ የሚነበበውን ማንበብ እንጀምራለን የአቡነ ሀብተ ማርያም ረዴት በረከታቸው ከሀገራችን ኢትዮጵያ ከቅዱስ ቤተ ከመላ ከመላዝ በክርስቲያን ከሁላችንም ጋር ይሁን አሜን ረቦ የሚነበብ አቡነ ሀብተ ማርያም ገድል አብን በልብ ወልድን በቃል መንፈስ ቅዱስን በስፋ አስመስለን ምንም ላጠይቀ አካላት ሶስት ብንል በባህሪ በህሉ አንድ አምላክ ብለን አምነን በለተረቡ የሚነበብ የአቡነ ሀብተ ማርያም ገድል እንጀምራለን ልመናው ክብሩ በእኛ ላይ ደርብንና ከእለታት በአንድ ለት አቡነ ሀብተ ማርያም ከአንድ ሰው ጋር ጽሉ ደዊ ታመው በአንድ ቤት ሁለቱም ተኝተው ሳሉ አንዱ በአንድ ወገን አንዱ በአንድ ወገን ተኝተው እየተያዩ ሲጨነቁ ከደዌያቸው ጽናት የተነሳ ከመጠን በላይ ውሃ ጥም ሲጸናባቸው ዋጡት ጸናበት አብሮ የታበመ ሰው ይረዱን በውሃ ጥም ስሞት አታይምን ነፍስ ከዚህ ጋር ላይ ተጣ ዘለምን ዋጥ ሰጠኝም አለው ተላላኪ ዋውን አጥቶ ቢሰጠው ያ ሰው ሰውነቱ እስከ ሜዲካ ተጥቶ ነፍሱን ከሞት አዳ ነው ላባ አብ ተማረም ግን ትንሽ እንኳን ውሃ ሳይሰጠው ስለቀረ በዚያን ጊዜ አባ አብ ተማረ በጆቹ üst ያለው መስቀል በመሬት ላይ ጥሎ እጆቹን ወደ ላይ አንስቶ ባለ ዘመኑ ሁሉ ከኔ ጋር ፈጽመ ፈጽሜ የምትወቀይ ቅዱስ ሚካኤል ሆይ ይያለ በኃይል ቃል አሰምቶ ጮኸ አንተ የህሙማን ወዳጅ አይደለ የጤነኞች ወዳጅ ነህ ሀጣን በተላ በደስታ ሳሉ ከሀጣን ጋር የማይረባ የማይጠቅም ፍቅርን ይፋቀራሉ ጸዋቶ መከራንና ጭንቅን ነገር ባገኛቸው ጊዜ ግን የቀደመው ፍቅራቸውን ይተዋሉ አንተ ግን እውነተኞች ጻድቃን እስኪገቡበት ድረስ መንግስተ ሰማያትን የምትከፍት እውነተኛ መላክ ነህና ወዳጅ የእግዚአብሔር በአለሟል ቅዱስ ሚካኤል ሆይ ረዳት የሌለው እንዳልሆን በጽኑ ውሃ ጥምሳለው ቻል ብሎ ጮኸ ያን ጊዜ ቅዱስ ሚካኤል እየበራቸው ሰባቱ ሊቃነ መላእክት ወደርሱ መጡ ከሃራቱ ካራተ ሰባይና በልፍ ከሚቆጠሩ ክቡራን መላእክት መጡ በሚተኙበት አልጋ ዙራ ቆሙ ቅዱስ ሚካኤልም የእግዚአብሔር ወዳጅ የምትሆን ሀብተ ማርያም ሆይ ሰላም ላንተ ይሆን የናቱን ጡት እንዳስተውት ብላቴና ለምትጮአና አለው አሁንም የጌታችን የኢየሱስ ክርስቶስ መልክተኛ በሚሆኑ በጴጥሮስና በጳውሎስ የጌታችን የኢየሱስ ክርስቶስ ስጋውን ደሙን ተቀበል አለው። ከዚህ በኋላ ቅዱስ ሚካኤል እንዳዘዘው የጌታችን የኢየሱስ ክርስቶስ ስጋ ደሙን ተቀበለ ስጋውን አሁን ደሙ በኋላ የፍቅር ሰላም ተሰጣው በፍጹም ክብር ወደ ሰማይ አረጉ አባ በተኛበት ቤት ማዛው ልብን ይማርክ ሽቱን ተመላ የማዛው ብዛት የሟቲያ እንደ ቤት ሊናገረው የማይችል ሽቱን ተሞላ ያን ጊዜ አቡነ ሀብተ ማርያም በሐዋርያት በጴጥሮስና በጳውሎስ እጅ በተቀበለ ስጋ ወደሙ ምክንያት ድኖ ከእንቅልፉ እንደነቃ ጎልማሳ ፈጥኖ ተነሳ ከዚያች ቀን አንስቶ የሀአራቱ ከአራተ ሰማያት የአራቱን ኪርቤ ለሰባቱ ሊቃነ መላእክት በዓል ማክበር ጀመረ የሰማዕታት አለቃ የሚሆን የቅዱስ ጊዮርጊስ ና የዲያቆራት አለቃ የሚሆን ስጢፋኖስ ና የ12ሁለቱን ሐዋርያትና የዮሐንስ መጥበቅን ባል ጨምሮ አከበረ በእርሱ ትምህርት ጠምተው በዙሪያ ያሉትንም ህዝበ ቤተ ክርስቲያንን እየሳሙ ቤተ ክርስቲያን እየሳሙ በትጋት በዓላቱ እንዲያከብሩ አዘዛቸው ለነፍሳቸውም ለስጋቸው ጥቅም ታገኛላችሁና የታሰሩትን በመጎብኘት የታመሙትን በመጠየቅ ያዘኑትን በማረጋጋት የታረዙትን በማልበስ የተጠሙትና የተራቡትን በማውላት በማጠጣት በዓላቸውን አክብሩ እያላዘዘ ይልቁንም የጰራቅሊጦስ በዓል በወርሃ በወሩ በአምስት ቀን አምላክን የወለደች የድንግል ማርያምን ሶስት ባላት ያከብሩ ዘንድ አዘዘ እርሱም የሚቸግራቸውን ፈቃዳቸውን እየረዳቸው ኖረ ከእርሱም ጋር የሚኖር ቅዱስ ሚካኤል ለገሌ ቆበህን ስጠው ለገሌ ልብስን ስጠው እያለ እያዘዘው ነው እንጂ እርሱ ብቻውን በጊዜው አስበው በጎ ነገር ነው የሚያደርግላቸው አልነበረም ድሃውም ከደጭ ቆሞ በጮኸ ጊዜ ከመስጠት መንሳት ይገባል ለምን እግዚአብሔር አለ ብሎ ቅዱስ ሚካኤል ይቆጠው ነበር ቢኖር ስጥ ባይኖር ህዘን ደሰጥ ይቆጠርላል ዝም ማለት የማይገባ ስለሆነ ተነስተ ያለን ያለ ያህል ላንዱም ለአንዱ ስጥ ዳግመኛም ብራ ባለበላችውኝም ያለውንና በወንጌልም ስጡ ይሰጣችኋል ያለውን ቃል አስብ ያለው ነበር ስለዚህ ቸላ አትበል ስላለው እርሱም ተነስተው ለልጆቹ ጦሙን ውሎ ጦሙን ውሎ ምግቡን ራቁቱን ሆኖ ልብሱን እንዳዘዘ ሁሉ ይሰጣቸው ነበር ጌታ ጌትነቱን በምትናገርበት ወንጌል በመብል በመጠቅ ልቦናችሁን አተዋፍሩ ወቁ ያለውን አልሰማችሁም ምን ያለ መጠን መብላት መጠጣት ምን ይጠቅማችኋል ብሎ እውነት ነገርን እየመከረ ያለፈቃዳቸው ከልሃ የሚያጾማቸው ጊዜም ነበር ጳውሎስ ከክፉ ሀሳብ ተለይታችሁ በጎ ነገርና ብዝታችሁ እየሰራችሁ በመተዛዘን ተፋቀሩ ብሏልና እየታገሳችሁ ለሰውም እያዘናችሁ እየራራችሁ ለበጎም ነገር አብልጡ በመንፈስ ቅዱስ ህያዋን ትሆናላችሁና ለበጎች ስራ ቸል ሳትሉ መመሮቻችሁን እርዱ ተስፋችሁን ደጅጅ እየጠናችሁ መከራችሁን ታገሱ እንግዳ መቀበልን ያስከተላችሁ የመመናን ስራ በመስራት ለጸሎታችሁ ጽቡዳን ሁኑ ከሁሉ ግን የሚበልጥ ፍቅርን ያዙ የጨነቀው ሁሉ በመርዳት መስዋዕትን ከመስጠት በቀር ፍቅር ምንድነው እንዳለ እናንተ ወንድሞች በነፍት ድኑ ዘንድ እግዚአብሔር ትዛዝ ጠብቁ በመጽሐፉ መጀመሪያ የነገር ናችሁን ነገር ለመናገር እንመለስ የደግነቷ ነገር ግን በኋላ እነግራችኋለን እንዳል አሁን በዚህ አለም እንደ ኖረች ገልጠን ነግራችኋለን ከአስር መቶ ትውልድ የሚበልጥ ደግ ጻድቅ አባ ሀብተ ማርያም እንደወለደች ገልጸ ነገር ናችሁ አሁን ደግሞ የኑሯን ታሪክ እነግራችኋለን ባሏ ከሞተ በኋላ ለእርሷ ምንም ምን ሳታስቀር ገንዘቧን እናት አባት ለሞቱባቸው ለባልቴቶች ለጦም አዳሮች ና ለደሆኖች ጨርሳ ከሰጠች በኋላ አገልጋዮቿ ነፃ ወጣቻቸው ከእግዚአብሔር ፊት የሚያደርስ በጾም በጸሎት በስግደት ሰውነትን የምታደክም ገንዘብ በጎ መጋደልን ጀመረኝ። እንዲህ ባለ ገድል ሳለች ከሰማይ እንዲ የሚል ቃል ሰማቸው ወስቴና ሆይ ስለ አንቺም እንደ አንቺም ላሉ ምእመናን ወደዚህ አለም መጣሁ ሰው ከተወለድኩ በኋላ በየጥቂቱ አደኩ በ 3 3ስት በ30 ዘመን በሮራሪ ተጠምቂ 40 ቀን ከጾም በኋላ በቀራ ተሰቀልኩ ሞቼ ሶስት ማል 3 ሌሊት በከርሰ መቃብር ብርሃነ መለኮት በኋላ የነቢያት ቤት በመፈጸሜ ወደ ሰማይ አረኩ እኔ ለማገልገል ሴቶች ወንዶች ባሮችሽን ወንድሞችሽን እህቶችሽን ሽን ስለታውሽ 80 አርስት ከተሞችን ሰባት አክሊሎችን አዘጋጀውልሽ የሚለውን ቃል ሰማ ይህንን ቃል ኪዳን ከሰጣት በኋላ በጆሮቿ እየሰማቸው በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አደረገ። ከዚያስ ቀን ጀምሮ ከሰማይ ቃልን እየሰማች ብዙ ጊዜ ኖረች ከለታት በአንድ ቀን ከጎረቤቶቿ ላሞችና በረዎች መጥተው የባልቲቲቱን ጎመን በልተው ስሩ እስኪናቀል ድረስ የተረፈውን በእግራቸው ጠቅጥቆ አጠፉባት ያቺ የጎመን ባልቴ አይታ ለዚህ የሚበለው ሌላ ገዘብ የለኝ ምን ላድርግ በማለት ቃሉን ከፈረከ ባላ አስቃላ ሰምታ ጮች የሚበለው ጉምን ዛሬ ያልቋልና ከእንግዲ የለስ ምግብ ለማግኘት እንድችል ወደ ሌላ ሀገር ሄዳለሁ አለች ያቺ ባልቴት እንድያይ ስታለክ ሲዮስቴና ጌታ የምትበየን ጉምን ደቀድሞ የለመለሙ ነው አይበቅልልሻ ዘውትር ካርሱ ትበያለሽና አይዞ ሻት ዘኝ በያት ሲል ከሰማይ ቃል ያን ጊዜ ሚስቴና ያችን ባልቴ ጠርታ ጎመኑ ዛሬ ፈጥኖ ይበቅልልሻል እና አትዘኝ ብትላት ያቺ ባልቲት ቅዱስ ቴና እንዲ ተረጋግጦ ተሰባብሮ ከተነቀለው አልበቅሎ ይልመልማልን አለቻት ቅዱስ ቴና ማሁን በእግዚአብሔር ትእዛዝ ፈጥኖ ይበቅልልሻል ስትላት ከዚያ አነጋገር ጋር ያለ ስብራት ጎመኑ እንደ ቀድሞ ያለ ስብራት ጎመኑ እንደ ቀድሞ ደና ሆኖ ተነሳ ይህን ታምር አይተ ካደነቀች በኋላ ያቺ ርት ሜቴ መቤቴ ውስቴና ሆይ ከእግዚአብሔር ስልጣንን አግኝተሻልና በአንቺ ጸሎት ከክፉ ነገር ሁሉ እንድንን አስብኝ አለቻ የቸርነቷን ነገር ሁሉ ግን በማከታተል አብስተ በተናገር ነበር የጻድቁ የአቡነ ሀብተ ማርያም ስራ ከደግቱ ከቅዱስ ወስቴና ስራ ጋር አንድ ስለሆነ እንዳይበዛ ባጭሩ ተው ነው ቅዱስ ውስቴናም ደጋጎች ስራን ሰርተ ከፈጸመች በኋላ በፍቅር ማደነት ባረፈች ጊዜ እግዚአብሔር አስቀድሞ ተስፋ እንደነገራት ሰባቱን አክሊላት ሸለማት ሰማንያውንም አውራ ተገደት አወረሳት ነድ ክብርት በመትሆን በቅድስት ዮስቴና ጸሎት እግዚአብሔር ለዘላለም ምህረቱን ይስጠን አሚን አቡነ ሀብተ ማርያምም ወገቡን መውጊያ ባለው ሰንሰለት ጀርባውን ባለንጋ እየገረፈ ፊቱን እየጸፋ ጽኑን ባን እያፈሰሰ በመጾም ቁሞ በመጸለ ጸንቶ ኖረ አስቀድመ እንደተናገር ከባህር ላይ ቆሞ አምስት መቶ ስግደትን ይሰግድ ነበር እንዲህ ባለ ስራ ጸንቶ ሳለ ከለታቱ አንድ ቀን ስጋውን ደሙን ለመቀበል ወደ ቤተ ክርስቲያን ሄደ በጴጥሮስና በጳውሎስ መጽሐፍ ተዘጋጅታችሁ ኑሩ ተብሎ እንደተነገረ የክርስቶስ ስጋውን ደሙን ለመቀበል ተዘጋጅቶ በምስራቅ በኩል ቆሞ ሳለ ወንጌል በሚን የሚነበብበት ጊዜ ሲደርስ ያልተማረ የክርስቶስ ጌትነቱን የምትናገር ወንጌል ሲያነብ ወዮሴፍ ሲሃ ለማርያም ጻድቅ ውቱ ሲል በሰማ ጊዜ አባታችን አብተ አቡና አብተ ማርያም ከቄሷፍ ይህን ንባብ ሲሰማ ደንግጦ ወንጌል ወደሚነበብበት ስፍራ ሄዶ የሚያነበውን ጌስ ቄስ ገሰጸው ወዮሴፍ ፈሃሪሃ ለማርያም ጻድቅ ወቱ በልንጂ በሲሃ አትበል ብሎ መከረው ቄሱም አባ አብተ ማርያም እንዳዘዘው ከስተቱ ወደ ቀና ንባቡ ተመለሰ አባ ሀብተ ማርያምም ወንጌሉን አስነብበው ከፈጸመ በኋላ በፊት ወደ ቀመበት ስፍራ ተመለሰ ያን ጊዜ ጌታችን ኢየሱስ ክርስቶስ ለአባ ሀብተ ማርያም ተገልጾ ሀብተ ማርያም ሆይ ወዮሴፍ ብሲ ሀሪሃ ለማርያም ጻድቅ ውቱ ያልከውን ወድጃ አመሰገንኩ የእናቴን የማርያምን የድንግልናዋን ንጽና ስላከበርክ እኔም በመንግስት ተሰማይ ፈጽም ያከብራሉ የደጋጎች ልጆች ይከብራሉ ተብሎ እንደተጻፈ የእርሷ ክብር የእኔ ክብር አይደለምን አለው ወዳጆቼ አሁንም ጌታችን ኢየሱስ ክርስቶስ የናቱን የድንግልናዋን ንጽና እንደምን ፈጽሞ ማክበር እንዲወድ እናስተውል የድንግልናዋን ንጽና የሚንቁትና የሚያቃልሉትን እንደምን ፈጽሞ አይነቅፋቸውም የመጻፍትን ቃል ቸል የሚሉትንስ መንግስተ ሰማያት ከመግባት እንደምን አያርቃቸውም በወንጌል ያለውን ትርጓሜውን ሳያውቁ ያልተካከለውን ንባብ ይዘው የሌላውን ልጆች የኢየሱስ ወንድሞች በማለት ለራሳቸው እንደሚመች አድርገው ትርጓሜ አብጅት የሚክዱትን እንደምን አይነቅፋቸውም። አሁንም ዮሴፍ በእስሃ ለማርያም የሚሉትን ለያቸው እንጂ አትተዋቸው እንዲህ የሚል ጽሁፍን ብታገኝ እንዳይኖር እርሱ ፍቃህ ፈሃሪሃ ለማርያም የሚለውን ጻፍ ብሎ ካዘዘው በኋላ ጌታ ሰላም ተሰጥቶት በክብር በብርሃን ቅዳሴ በስልጣን ወደ ሰማይ አረገ አባ ሀብተ ማርያምም ከፈጣሪ ጋር ፊት ለፊት ቀርቦ በተነጋገረ ጊዜ ፊቱ በመንፈስ ቅዱስ ብሩ ሆነ ሙሴ ከፈጣሪ ጋር ፊት ለፊት በተነጋገረ ጊዜ በፊቱ ብራን እንደተሳለበት ከቤተ ክርስቲያን ሲወጣ ሰዎች የፊቱ ብርሃን አይቶ መቅረብ ፈርቶ አደነቁ የእስራኤል ወገኖች የሙሴን ፊት ገልጦ ማየት እንዳልተቻላቸው እንደዚሁም ሁሉ ያባ ሀብተ ማርያምን ፍት ገልጦ ማየት አልተቻላቸውም እንደሚገባ እናቱ ድንግል ማርያምን ስላከበረለት ጌታችን ኢየሱስ ክርስቶስ በቸርነቱ ወዶ ፈጽሞ ክብሩታልና አባ ሀብተ ማርያም ፊቱ በሶፊት ብራን እንደ ተሳለበት ባወቀ ጊዜ ከባቱ ገብቶ አቤቴ አቤቱ ጌታ ኢየሱስ ክርስቶስ ሰውርልኝ እንጂ ፊት ክብሬን አትግለጥብኝ በቸርነት ማድነኝ ብሎ ጸለየ እንዲህ ብሎ በጸለየ ጊዜ በእግዚአብሔር ፍቃድ የፊቱ መልክ ተለውጦ እንደቀደበ ሆነ ይህን ያለ ከሰው ዘንድ ጥፉ ውዳሴ ከንቱ ፈርቶ ነው ከለታት በአንድ ቀን በአንድ ለት ቀን ከቤተ እግዚአብሔር ገብቶ ስጋውን ደሞ ተቀብሎ ወደ ቤቱ ተመለሰ እንዳስለመደ ቃሉን ከፍ አድርጎ ወንጌል ለ ምራቁ ካፎቶ በመደ ምድር ላይ ቢወድቅበት ደንግጦ ስለ ክብረ ቁርባ በመስቀሉ ምራቁን ከናፈሩ አንስቶ አንድነት ጎረሰው ተቀበለው ያን ጊዜ ጌታችን ኢየሱስ ክርስቶስ በሚያስደነግጥ ግርማ ሆኖ ተገለጠለት ሀብተ ማርያም ሆይ በአንድ ሰዓት ውስጥ ሁለት ኃጢአት ሰራህ አለው አንዱ ስጋውን ደሙን ከተቀበልኩ በኋላ ጽሆ በጌልታንብ ዘንድ ማናዘዘ ሁለተኛ ለቄስ ሰዓት ነገር የወደቀውን ምራቅ ከአፈሩ ጋር አንስተ ትጎርስ ዘንድ ማንግድ አለ አሁንም ስለበድል ከራሰለካና ሰሙን ብር 1000 ስግደት ስገድ አለው ጌታም ይሄን አዞ ተሰወረው እርሱም በስንፍና ፈጣሪን አሳዘንኩት ብሎ ጽኑ ለቅሶን እያለቀሰ ተነስቶ ከቄሱ ዘንድ ሄዶ የሰራውን ኃጢአት ሁሉ አስተካክሎ ለቄሱ ነገረው ቄሱም አቡነ ሀብተ ማርያምን በደሉ ቀላኖን ሶስት ጊዜ ስገድ አለው። እርሱም እሺ ብሎ ጌታ የልፍ ስገድ ብሎ እልፍ ስግደት አዞኝ ነበር ቄሱ አሳንሶ ሶስት ስግደት ሰጠ የምንላድርግ ብሎ እያዘነ ከእርሱ ተለይቶ ሄደ ይህን ብሎ በሀዘን ራሱን አዘን ብሎ ሳለ ዳግመኛ ጌታችን ኢየሱስ ክርስቶስ ተገልጦ የቄሱን ቃል እንዳትተው ለራስ ወቃሉ ቄሱ ካዘዘ በላይ ሌላ ተጨምራሉ ቄሱ ያዘዘ ይበቃልና እኔ ያዘዝኩን ስግደት ተው ለው ይያለው ዳግምኛም እንዲያታድርጋሉ አባ ሀብተማርያምም መንግስት ህይክበር ይመስገንና እሺ ለቃል ታዘዛለሁ ብሎ መለሰ ከዛ አስቀን በኋላ ስለወንደም ተቀብሎ እየፈራ ይራደ ተጠንቅቆ በታቀቡ ይኖር ነበር የአባታችን የአቡነ ሀብተ ማርያም ልመናው ክብሩ የአቡነ ሀብተ ማርያም ልጆች ከምንባል ሁሉ ከሀገራችን ቅዱስ ሀገር ኢትዮጵያ ከቅዱስ ቤተ ሁሉ ጋር ለዘላለም ከእኛም ጋር ይኑር ለዘላለሙ አሜን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስት ትምጣ ፍቃድ በሰማይ እንደሆነች እንዲሁም በምድር የእለት የዕለት እንጀራችን ስጠን ለዛሬ በደላችንንም ይቅርበለን እኛም የበደሉንን ይቅር እንደምንል አቤት ወደ ፈተናም አታግባን ከክፉ ሁሉ አድነን